ከቀናት በኋላ በመዲናችን የሚከበሩት የመስቀል ደመራና የኤሬቻ በዓላት በሰላም እንዲጠናቀቁ የአዲስ አበባ ፖሊስ ከተለያዩ ተቋማትና ደረጃጀቶች ከተውጣጡ ባለድርሻ አካላት ጋር ውይይት አደረገ ዋና ሳጅን ዘላለም ዝርዝሩን አዘጋጅቶታል የዘንድሮው የ2016 ዓ የመስቀል ደመራና የእሬቻ እንዲሁም የመውሊድ በዓላት ያለምንም የጸጥታ ስጋት በሰላም እንዲከበሩ ለማስቻል የአዲስ አበባ ፖሊስ ከተለያዩ ተቋማትና የጸጥታ አደረጃጀቶች ከተውጣጡ ባለድርሻ አካላት ጋር ውይይት አካሂዷል። ውይይቱን የመሩት የአዲስ አበባ ፖሊስ ኮሚሽነር ጌቶ አርጋው በተለይም የደመራና የእሬቻ በዓላት በአደባባይ የሚከበሩ በመሆናቸው ለጸጥታ ስጋት የሚሆኑበት አጋጣሚ እንዳይፈጠር ትኩረት ተሰጥቶ መሰራት አለበት ብለዋል ፊት ያለው የበዓል ትልልቅ በዓላት አሉ የአደባባይ ናቸው ብዙ ህዝብ ይታደምባቸዋል በአሉን በሰላም ማክበር የሚፈልግ ሰው ብዙ ነው ማጆሪቲ ወደዛ ነው ማይኖሪቲ ወይም ጥቂት አጀንዳ ተልኮ ያላቸው ደግሞ እንደ መልካም አጋጣሚ ይጠቀሙታል ማለት ነው ተላላኪ የሆነ አገር የማፍረስ አላማ ያለው ያው ይተኛል ብሎ ማሰብ የዋህን ስለሚሆን ይሄን በንቃት መጠበቅም ሀላፊነት አለን ማለት ነው በሁለቱም በአል ህግ የማስከበሩም ስራ ላይ እንድታግዙ ነው ጸጉረ ለውጥን በመንገድ የሚያጠራጥርም ነገር በቅርበት ላሉ መዋቅራችን እየነገራችሁ እያገዛችሁ ፍጹም ሰላማዊ ሆኖ እንዲሄድ ኃላፊነታችሁ እንድትወጡ ለማሳሰብ ነው ያነጋገር ናቸው የአዲስ አበባ ፖሊስ ከፍተኛ አመራሮች በበኩላቸው በአሉ ከመድረሱ በፊት የተለያዩ የጸጥታ አደረጃጀቶችን በመፍጠር ወደ ስራ መግባታቸውን ተናግረዋል ወንጀል አስቀድሞ በማወቅና በመከላከል በሁሉም ጋር ህዝቡ በቂ ግንዛቤ ይዞ ጠንካራ የሆነ የመከላከል ስራ ላይ ድጋፍ እንዲያደርግ ያው የእኛ የፖሊስ ተቋም በሚመለከታቸው አካላት ጋር መሆን ያው የተሻለ ስራ እየተሰራ ነው ብዬ መናገር ይችላል እነዚህን ከፊት ያሉትን በዓላቶቻችንን በሰላም እንድናከብር በሰላም ምንም አይነት ነገር የጸጥታ ችግር እንዳይገጥመን የአዲስ አበባ ከተማ ነዋሪ ህዝብ ለዚህ ሰላም የበኩሉን አስተዋጽኦ መወጣት አለበት ይህንን ካደረግን በሰላም እናልፈዋለን የሚል መልእክት ነው ማስተላለፍ የምፈልገ ሌሎች የውይይቱ ተሳታፊዎች ከአዲስ ፖሊስ ጋር በነበራቸው ቆይታ በአላቱ በሰላም እንዲከበሩ ለጸጥታ ይሉ መረጃ ከመስጠት ጀምሮ ሁላችንም የድርሻችንን መወጣት አለብን ብለዋል እያንዳንዳችን ማህበረሰባችን የፖሊስ አጋርና አጋዥ ልንሆን ይገባል በተለይ ጸጉረ ልውጦችን ስናይ ወንጀል ይፈጽማሉ ወይም ሌላ ችግር ይፈጥራሉ የምላቸውን ሰዎች ስናይ ለፖሊስ ተቆባ በመስጠት ከፖሊስ ጋር በመተባበር የተሻለ ስራና የተሻለ ውጤት እንዳመጣበት ድርሻ መውጣት ይችላል። አዲስ አበባ እስከ ዛሬ ድረስ ሰላማ ተጠብቆ ያለው በጋራ በመስራት ነው እነዚህ በዓላት ሃይማኖታዊ ሴቶቻቸውን ህዝባዊ ሴቶቻቸውን ጠብቀው እንዲከበሩ የህዝቡ ተሳትፎ በጣም ወሳኝነት አለው ከዚህ አንጻር ህዝቡ በነጻነት ሃይማኖቱን በሚፈቅደው መሰረት በአሉን አክብሮ እንዲመለስ የራሳችንን አስተዋጽኦ ማበርከት መቻል አለብን